ሰላም ጤና ይስጥልን ውድ የአንዳፍታ ቤተሰቦች እንዴት ናችሁ ጋዜጠኛ አበበ ገላዉ በድጋሚ ሌላ ያልተሰማ ምስጢርና መረጃ ይፈድርጓል አበበ ገላዉ አብይ ለማና የጆዋር ኳልኩሌተር በሚል ባሰፈረው ድንቅ ጽሑፍ በአብይና በኦቦለማ መካከል ገብቶ ይሰነጠቃቸው ሽብልቅ ምንድነው ሲል ተንትኗል እጅግ የቅርቦራጅ የነበሩትን በትግላቸው ዘመን ባንዳልጋ የተኙ እንቅልፋል ባለሊትን ሲያሳልፉ የነበሩት አብይና ለማን የገነጠላቸው ጆዋር መሆኑን ከፈረሱ አፍ ሲል ድብቁን ምስጢር አጋልጧል ጆዋር የቀድሞውን ኦህዴድ ተጠቅሞ የስልጣን ኮርቻ ላይ ለመፈናጠጥ ይመኝ እንደነበርም በዚህ መረጃ ተንትኗል ጆዋር አብይና ለማን ለመላእክትና ለማቃቀር ብዙ ስለት በመቀመር ያልፈነቀለው ድንጋይ እንዳልነበርም ተናግሯል በስኮላርሺፕ አሜሪካ ይላከውን አባዱላን ጆዋር እንደ ጡት አባቱ ይመለከተው እንደነበርም በተመሳሳይ ኦቦለማ ሳይያስቡት እንዴት የጆዋር ወጥመድ ውስጥ እንደገቡም በመረጃው አካቷል የወይዘሮ ጠይባና የጆዋር ማህመድ ድብቅ ግንኙነትም አበበ ገላዉ በመረጃው አስቀምጧል በዝርዝር እንስማው ጠቅላይ ሚኒስትር አብይ አህመድና ኦቦለማ መገርሳ በጣም የቅርብ ወዳጆች ነበሩ ከወዳጅነትም ባለፈ አንዱ ለሌላው መከታ የነበረ ወንድማማች እንደነበሩም ይነገራል በስፋት እንደሚታወቀው ህዋትና ሽመድመደው በጣለው ፈታኝና አደገኛው ውስጣዊ የኢህአዴግ ትግል ውስጥ የሁለቱ ሚና እጅግ ጉልህ እንደነበር አበበ ገላዉ ይናገራል የዛሬ 2 ዓመት እድል ገጥሞኝ በዚህ በዋሽንግተን ዲሲ ወተርጌት ሆቴል ከሁለቱም ጋር ቁጭ ብዬ በተነጋገርኩበት አጋጣሚም የተረዳሁት ነገር ይሄንኑ ነበርም ይላል ህዋትን የታገሉት ነፍሳቸውን አስይዘው አንዳናቸውን ገልጠውና ጫማቸውን ሳይወልቁ እየተኙ እንደነበር ማጫውቶኛል በእውነትም በመልክ ባይመሳሰሉም በጣም የሚከባበሩ መንትዮች ነበሩ ይመስሉኝ ይላል ጋዜጠኛ አበበ ገላዉ ስለ አብይና ለማ ሲናገር ታዲያ በመካከላቸው ምን ሰይጣን ገብቶ ነው በዚህ ወሰኝ ሰዓት ሊለያዩና በተቃራኒ መንገድ ሊጓዙ ወሰኑት ሲልም ይጠይቃል ለነገሩ ፖለቲካ ባህሪው ውስብስብ ነው የፖለቲካ ስትራቴጂና ያመለካከት ልዩነት ሊኖር መቻሉ እንደተጠበቀ ሆኖ አብይና ለማን ለመላእክትና ለማቃቀር ጆዋር ብዙ ስለት በመቀመር ያልፈነቀለው ድንጋይ አልነበረም ማለት ይቻላል ብሏል አበበ ገላዉ ይቀጥላል ከዛሬ 10 አመት በፊት ጆዋር የቀድሞው ኦህዴድን ተጠቅሞ የስልጣን ኮርቻ ላይ ለመፈናጠጥ ይመኝ ነበር በኦህዴድ ካርድ ምርጫ የመወዳደር እቅዱን ሲያጋራኝ ጆዋር ገና የስታንፎርድ ዩኒቨርሲቲ ተማሪ ነበር ይላል በወቅቱ ሐሳቡን አጣጥየበት ነበር የሚለው አበበ ገላዉ ምርጫ የይስሙላ ሩጫ ሆነበት ሀገር ለዚያውም ህዋቶች እንደፈለጉት ሁሉን በሚጋለቡበት ሜዳ ውስጥ ተለጣፊ በሆነ የዘር ድርጅት ላይ መንጠልጠል ፍጹም ያዋጣም ባይነበርኩ ይሁንና የጆዋር ፖለቲካ ጉዞ ከኦህዴድ ጋር በቅርብ የተቆራኘ ከመሆኑ አንጻር እቅዱ ብዙ ማስገራም ያልሆነብኝም ይላል ነገሩ እንዲህ ነው ባይነው ጋዜጠኛው የአርሲ ትንሽ ገጠራማ በሆነው ጎለልቻ አካባቢ ተወልዶ ያደገው ጆዋር የፖለቲካ ቡግዳይ ቆጠረው የኦህዴድ ወጣቶች ክንፋባል ሆኖ ነው ስኮላርሺፕ ተሰጥቶት ሲንጋፖር ተላከው በዚያው መንገር ነበር ግን ደግሞ ኮራፕት የሚለውን አባዱላን እንደ ጡት አባቱ ነበር የሚያዩ ጆዋር ከአባዱላና ሌሎች ከፍተኛ የኦህዴድ አመራር አባላት ጋር ፍራሽ ጎዝጉዞ በተረጋጋሚ መቃሙን በኩራት ያወራል ይላል አበበ ገላዉ ውስጥ ምስጢሩን ሲያወጣ ብዙ ጊዜ ጆዋር ትግሉ ከዘር ቡድንተኝነት ወጥቶ ሀገር አቀፍ እንዲሆን ለተደረገው ጥረትና ምክክር ሁሉ ትልቅ ደንቃራ ነበር ለዚህ ደግሞ ዋነኛው ምክንያት የህዝብ ስሜት ለመኮርኮር እንደዚሁም የራሱን አጀንዳ ለማስፈጸምና ትርፍ ለማጋበስ እንደ ዘር ፖለቲካ ምቹ ሆኖ ያገኘው ነገር አልነበረምና ነው አብይ የኢህአዴግ ሊቀመንበር ሆኖ ሊመረጥ እንደሚችል ሲረዳ ግን ያለወትሮው አክቲቪስቱን ሁሉ እየደወለና ቴክስት እየላከ በጋራ እንታገል ማለት ጀመረ እኔም ጋር ደውሎ አብይ ስልጣን ከያዘ ኢትዮጵያ አልቀላታል መሪሞን ያለበት ለማ መገርሳ ነው አለ ስለዚህ አብይ እንዳይመረጥና ጠቅላይ ሚኒስትር እንዳይሆን የተቀናጀ ዘመቻ እንድንከፍትና ፕሮፖጋንዳ እንድንሰራው ተወተኝ ይላል አበበ ገላዉ በለውጡ አዜማ የነበረውን ታሪክ ሲያስረዳ ነገሩ አልተዋጠልኝም ይላል ጋዜጠኛው በነይታ ህዋቶች ላይ ከውስጥ ያመጸውና ጦር ሰብቆ የተነሳው የለውጡ ኃይል በራሱ መንገድ የሚስማማውን ጠንካራ መሪ መምረጡ የህዋቶችን ውድቀት ያፋጥናል ብዬ አምን ነበር ብሎ ምላሽ እንደሰጠም አበበ ተናግሯል ጆዋር ግን በዚህ አላበቃም ለሙስሊም አክቲቪስቶች ደግሞ አብይ ጸረ ሙስሊም ነው ተቃውሞ ማለቱንም ከአንድ ሙስሊም ወዳጄ ወዲያው ሰማው ይላል ሁሉም ከተመክሮ በመነሳት የጆዋርን ድብቅ ንጉስ ምራጭ ወይንም ኪንግ ሜከር መሆን አጀንዳ አልተቀበለውም ጆዋር ሰሚ ሲያጣ ኦህዴድን ለመከፋፈል ዘመቻ ከፈተ አብይን እንደሚያስቆመውና ለማን መሪ አድርጎ እንደሚያስመረጥ እርግጠኛ ነበር ይሁንና ጥረቱና የጦፈ ዘመቻው ሁሉ መክሸፉ በስተመጨረሻ ሲረዳ ተበሳጨ
ቂም ቋጠረ። ጆዋር ከከሸፈው ጸረ አብይ ዘመቻ ጀምሮ አብይ ላይ ጥርስ ነክሶ ከስልጣን ለማስወገድ የኦህደድ ኔትወርኩን በመጠቀም ብዙ እንቅስቃሴ ማድረጉን ውስጥ አዋቂዎች ይናገራሉ። አንዷ ከጆዋር ጋር በቅርብ የምትንቀሳቀሰው ደግሞ ጠይባ ሐሰን ነበረች። አብይም የጆዋርን ፍላጎትና እንቅስቃሴ ጠንቅቆ ከመውቀም በላይ በተለይ የኦሮሞ ወጣቶች በመንግስትና በሌሎች ህዝቦች ላይ ለማነሳሳት የሚያደርገው አደገኛ እንቅስቃሴ እንደማያዋጣው በተደጋጋሚ መክሮ አስመክሮታል። ጆዋር ከኔ የተሻለ ስትራቴጂስት የለም ብሎ ስለሚያስብ ያሰበው ሁሉ የሚሳካለት ይመስለው ነበር። የዘነጋው ሀቅ ግን አብይ የህይወት ጉዞውና ተመክሮ ፖለቲካ ብቻ ለመሆኑን ነው ይላል አበበ ገላዉ የሁለቱን የትግል ሽኩቻ ሲያስረዳ። እንዲያውም ለአብይ ስኬት ትልቅ ግዛ ያደረገለት ከልጅነቱ ጀምሮ በውትድርና ዘመኑ ከተራው ተዳርነት እስከ ኮሎኔልነት ከዚያም አልፎ በመረጃ ዘርፉ ያካበተው የዳበረ ተመክሮና ዕውቀት መሆኑ ብዙም አያጠያይቅም። ውትድርናና ስትራቴጂ ያንድ ሳንቲም ሁለት ገጽታዎች ናቸው። ወታደር ሆነህ በስልት የማታስብ የማትከላከልና የማታጠቃ ከሆነ ትበላለህ። ለዚህም ነው ወታደር በሰላም ጊዜ ሳይቀር ለጦርነት ሌት ተቀን የሚዘጋጀው። የጆዋር ካልኩሌተር የተሳሳተው ውጤት ማሳየት ጀምረው ራሱን አካብዶ አብይን አቃሎ ማይቱና በቀላሉ እንደሚያስወግደው የተሳሳተ ድምዳሜ ላይ የደረሰ ጊዜ ነው። አቶ ለማ መገርሳ በዚህ የጆዋር ስሌት ላይ የነብራቸው ሚና ግልጽ ባይሆንም ከጥቅላዩ ጋር ግን ሆድና ጀርባ እንዲሆኑ ጆዋር ያደርግ የነበረውን ጥረት ሲያውቁ ይቀራል ብሎ ማመን ፈጽሞ እንደማይቻልም አበበ ገላዉ ያምናል። እንደሚናፈሰው ከሆነ አቶ ለማ ሳይስቡት የጆዋር ወጥመድ ውስጥ ወድቀው ከሚገባው ላይ ከመመጥናቸው ግለሰብ ጋር ተቀራርበው የነበረ መሆኑ ነው። እኔ እንኳን በበኩል ያገኘሁትን አጋጣሚ በመጠቀም ለሁለቱም ጆዋርን መጠንቀቅ እንዳለባቸውና መስመር ሊያስይዙት እንደሚገባ በአጽንኦት መናገሬን የሚዘነጉት አይመስለኝም ይላል ጋዜጠኛው አበበ ገላዉ። በእርግጥ እኔም በወቅቱ ያሳሰበኝ በመካከላቸው ሊገባ መቻሉ ሳይሆን በሚዲያ በመታገዝ የሚያስፋፋው የጦዘ የዘርና የጥላቻ ፖለቲካ ህዝብ ያፋጃል፣ ሀገር ያፈርሳል የሚል እምነት ስለነበረኝም ነው ብሏል። ይህንን እምነቴንም ለጆዋርም በተደጋጋሚ አንስቼለት እስኪያኮርፈኝ ድረስ በእሳት መጫወቱን እንዲያቆም ሞግቾም ነበር ይላል። የጆዋር አንዱ ድክመት ራሱን እንጂ ሌሎችን የማዳመጥ ፍላጎት የለውምና ፈጽሞ ሊሰማኝ አልቻለም ነበር ያለው። ስለ ዶክተር አብይ ሲናገርም ዶክተር አብይ ብሩህ አምሮ ያለው ቅና ሀገሩንና ህዝቡን የሚያከብር ባለ ትልቅ ራይ መሪ መሆኑ ብዙም የሚያጠራጥር አይደለም ይላል። በሌላ በኩል ግን ጽንፈኞች የነርሱን ጠባባጅ እንዳልማስፈጽም ስላልተመቻቸው ውለታ የተዋሉ ይመስል ከዳን የሚል የእየየ ዘመቻ ከፍተውበታል ይላል። አበበ ገላዉ ሲቀጥል በዘር በተከፋፈለ ሀገር መሪ መሆን ከባድ ፈተና መሆኑ ግልጽ ነው። ባንዳ ጋጣሚ አብይ እንዳለው ሁሉም ተበደልኩ ይያል ያለቅስባል። የጋራ ችግርን በጋራ ፈቶ ይችን የመከራ መድር ወደፊት ለማራመድ የሚተጋግን በቀላሉ አይገኝም። ህዋቶችን ጨምሮ በበርካታ በጥባጮችና መሰሪዎች ባይከበብ ጠቅላዩ ገና ብዙ የሚያኮራ ታሪክ ሊሰራ የሚችል መሪ ነው ይላል አበበ ገላዉ በርግጠኝነት ሲናገር። በተለይም ይችን የመከራ መድር ሊያጠፋትና አፋፍ ላይ ካደረሳት የዘር ፖለቲካ በቆራጥነት ቢያወጣት ትልቅ ታሪክ ሰርቶ እንደሚያልፍ ምንም ጥርጥር የለኝም ብሏል። ያለበለዚያ ግን የተባበሩት መንግስታት ሰላም አስከባሪ በመሆን በቅርበት ያየው አሳዛኙ የሩዋንዳና የብሩንዲ ታሪክ ኢትዮጵያ ላይ እስካሁን ካየነው እጅግ በከፋና በሚዘገንን ሁኔታ መደገሙ አይቀሬ ነው ብሏል። በህዝብ ላይ በተቀናጀ መንገድ የሚረጨው የጥላቻ ፕሮፓጋንዳና የጥላቻ ቅስቀሳ ነገ የእልቂት እሳተ ገሞራ ሊያፈነዳ እንደሚችል ለመተንበይ እውነታውን ማገናዘብና ከታሪክ መማር በቂ ነው ብሏል። አብይ ለማና የጆዋር ካልኩሌተር የሚለው የአበበ ገላዉ ጽሑፍ ይቀጥላል። ለማና አብይም ሳይለያዩ አብረው መዝለቅ ቢችሉ መልካም ነበር። አቶ ለማ መገርሳ ኢትዮጵያን ከከባድ የጥፋት አደጋ ከታደጉ የክፉ ቀን ደራሾች አንድ መሆናቸውን ታሪክ አይዘነጋውም ብሏል። ህዝባቸውና ሀገራቸውን የሚወዱ አስተዋይ ሰው ናቸው። እንዳሉትም ነፍሳቸውን አስይዘው ከአውሬዎች ጋር ተፋልመው ሀገርን ከከባድ ጥፋትና እልቂት አትርፈዋል። የትም ቢሄዱ ይህንን ሀቅ ምንጊዜም ልንዘነጋው አይገባም ብሏል የለማ መገርሳን ውለታ ሲያስታውስ። ጆዋር ካልኩሌተሩን የሰራ ነው እኛ ነን እያለ በተሳሳተ የትቤት ስሌት ራሱን በቀላሉ ከማይወጣበት ቅርቃር ውስጥ በመክተቱ የሚወቀስ ካለ ጆዋር ብቻ ነው። በራሱ ተደጋጋሚ ስህተት ያረጋገጠው ሀቅ ሰራሁት ያለው የሁለተኛው መንግስት ካልኩሌተር ገና ከጀምሮ ብልሹና ሰባራ ስለነበር ያሳየ የነበረው ውጤትም እጅግ የተሳሳተ ነበር። በሳት መጫወት ሁሌም አደጋ አለው። አንድ ሰው የማኪያቬሊን መርሆዎች ማንበቡና ከልብ መቀበሉ ብቻውን ባደገኛ የፖለቲካ ቁማር ማንንም ሁሌ አሸናፊ አድርገው አያውቅም። ማኪያቬሊ መስፍኑ ወይንም ዘ ፕሪንስ በተባለው መጽሐፉ እንዲህ ብሎ ጽፎ ነበር ሲል
ከመጻፉ ያጠቅሳል። አንበሳ ራሱን ከወጥመድ መጠበቅ አይችልም። ቀበሮ ደግሞ ራሱን ከተኩላዎች መከላከል ይሳነዋል። ስለዚህም አንድ ሰው እንደ ቀበሮ ወጥመድ መለየት የሚችል እንዳንበሳ በተኩላዎች የሚያስፈራ መሆን ይገባዋል ነበር ጣሊያናዊው ኒኮሎ ማኪያቬሊ የጻፈው በሚል የጃዋር መሐመድ የቅርብ ሰዎች ነበሩ ከሚባሉ ሰዎች መካከል አንዱ የሆነው ጋዜጠኛ አበበ ገላዉ ምስጢሩን ያጋለጠው። አበበ ገላዉ የኢትዮጵያ ሳተላይት ቴሌቪዥን ባልደረባ እንደዚሁም ስራ አስኪያጅ በነበረበት ጊዜ ጃዋር መሐመድ በህዝብ ዘንድ እንዲታወቅ የጎላ ሚና የተጫወተለት ሰው እንደሆነ ይነገራል። ገና የዩኒቨርሲቲ ተማሪ ሆኖ የሚያደርገውን ጸረ ህወሓት የፖለቲካ እንቅስቃሴና የኦሮሞ ትግል በሚዲያ እንዲታወቅ አበበ ገላዉና ኢሳት በሚገባ ግዘውታል ሐሳቡንም አስተጋብተውለታል። ለዚህ ነው ጋዜጠኛው ጃዋርን በተመለከተ በተረጋጋሚ ያልተሰሙ ምስጢሮችን ሲያጋልጥ የሰማነው። ላብነት ያክል ጃዋር እኔ ባባቴ ሙስሊም ነኝ አክራሪ የኦሮሞ ብሔረተኛ ወይንም ጽንፈኛ ቦንም ነገር ግን እናቴ መንዝ አማራና ኦርቶዶክስ ክርስቲያን የምትከተል ነች በማለት ነግሮት እንደነበርና አበበ ገላዉም ይሄንን ያልተሰማ ምስጢር ለህዝብ በመንገር የጃዋርን ድብቅ ማንነት አጋልጦት ነበር። ጃዋር የመረጃ በተሰማ ሰሞን ለማስተባበል ቢሞክርም ከጥቂት ጊዜ በኋላ ግን በአደባባይ በሚዲያ እየወጣ እናቱና እናቱ ቤተሰቦች የመንዝ አማራና ክርስቲያን መሆናቸውን በግልጽ አምኗል። በኦሮሞና እስልምና ሽፋን የሚያራምደው ጽንፈኛ የፖለቲካ ስልት የስልጣን መወጣጫ ሀብትና ዝና መጎናጸፊያ እንጂ ለሰፊው የኦሮሞ ህዝብ እንደዚሁም ለኢትዮጵያውያን የፌዴራሊስት ታጋዮች ዘላቂ ትሩፋት እንዳልሆነ ያስመሰከረ አንድ በቂ ማስረጃ ነበር። ጥንቅራችን አበቃ። ስነ ጊዜ በያላችሁበት ጽሑፋችንን ከአበበ ገላዉ አብይ ለማና የጃዋር ካልኩሌተር ከሚለው ጽሑፍ ለማድመጥ ይመቻችሁ ዘንድ አዘጋጅተነዋል። እናመሰግናለን።